ሞሮር ላይ ሲዓለም መር የነበረችው አሜሪካኖች ከ 1989 ሶቪየት ህብረት መፈራረስ በኋላ ማንም ጠያቂ የሌለባት እንደ ልቧ ስትሆን የነበረች አገር ነች። እና አይ ቲንክ አሁን የዓለሙ ሁኔታ እየተቀየረ እንደሆነ ያዩታል በብዙ ነገር። አሁን አይ ቲንክ ቻይና በሚቀጥለው 5 አመት የዓለም አንድ ቁጥር ኢኮኖሚ ነው የምትሆነው በአጠቃላይ በአመታዊ ምርት። ይሄ ለመጀመሪያ ጊዜ ነው ይሄ የሚሆነው። እና ቻይና አመታዊ ምርቱ ኢኮኖሚው በዛ ደረጃ እንትን ማረጉ ብቻ ሳይሆን በቴክኖሎጂም ያው 5G ኔትወርክን እንትን በማድረግ ቻይና ቀድማ ነው ከአሜሪካ የሰራችው። በማምረት ጥላቸው ሄዳለች በፍጹም መወዳደር የማይችሉበት። ሶ እነኚህ ሁሉ ይሄ የአሜሪካ ዘመን የምትዩ የፓክስ አሜሪካና ይሉታል የአሜሪካ ዘመን የምትዩ አልቆ የቻይና ዘመን እየመጣ ነው ወይ? ያ ማለት ምን ማለት ነው? የከለመድነው አካሄድ ጋር እንዴት እንትን ያደርጋል የሚል የተወሰነ በአሜሪካ የውጭ ፖሊሲ እንትኖች አካባቢ ጭንቀት ያለ ይመስለኛል። እና ሶ አንዳንዴ ኦቨር ሪአክት የሚያደርጉ ይመስለኛል። ያ ነገር ስላለ ኦ ኢትዮጵያ ከእጃችን ልትወጣ ነው፣ ኦ አፍሪካ ቀን ከእጃችን ልትወጣ ነው ምናምን ሲሉ ዜን ዝም ብሎ በአንድ ጊዜ በደንብ ያልታሰበበት ያልተላመጠ ፖሊሲ ውስጥ ይገባሉ እንጂ እኔ አሁን አሜሪካኖች የማያውቁት ነገር ኖሮ ይህን ጦርነት ማን እንደጀመረው ታስታውሽ እንደሆነ ትራምፕ ነበር በዛ ጊዜ የነበረው። ትራምፕ ራሱ በሳተላይት አይተናል ህውሀት ነው ጦርነቱን የጀመረው እኮ ብሎ ተናግሯል። ምንም ያ ጥያቄ አልነበርም። ጂኖሳይድ የሚፈራ እንትን ራሱ ጦርነት ከፍቶ ከዛ በኋላ ጂኖሳይድ መጣብኝ ይሄ ቤቱን አቃጥሎ ሰዓት ብሎ የሚጣራ አይነት ነው ጅስት የሚሆን ነገር አይደለም። አሜሪካኖች በምንም አይነት ምን እየሆነ እንደሆነ ጠፍቷቸው አይደለም። ና የሰብአዊ መብቶች እንትኖች ተፈጥሮ ሊሆን ይችላል ዋር ክራይምስ በተለያየ መንገድ ያው እነሱ ከጀመሩት ከማይካድራ ጀምሮ በጦርነት ላይ የተፈጠረ ይሄ ጂኖሳይድ ተፈጠረ ወር የትግራይን ህዝብ በረሃብ ለመጨረስ ነው ወር ለምናምን ነው የሚለው እንትን ላይ ኖት ኦንሊ አሜሪካ መንግስት በቃ ኮኦርዲኔትድ የሆነ በደንብ የሚተጋገዝ ከሚዲያ ጋር አብሮ የሚሄድ እንትን የመጣበት ነገር በጣም በጣም ግራም ይገባ ነው በብዙ መልኩ። እና ቅድም እንዳልኩሽ ምናልባት የመደናበር ይሄ በዓለም ላይ ያለው ሁኔታ የሚቀየርበት ነገር እና አሜሪካ ዋና አገር መሆኗ ቀስ እያለ የሚጠፋበት ነገር ሲመጣ ይሄ የሚሞቱ ኤምፓየሮች የሚሆኑት ነገር አለ። ሶ እንደዛ አይነት ነገር ነው ወይ ላለው። በሌላ በኩል የግብጽ በዚህ ከግድቡ ጋር በተያያዘ የግብፅን ኢንትረስት ግብፅ ደግሞ በሚድል ኢስት ላይ ያላቸውን ኢንትረስት ለማስጠበቅ የኢትዮጵያን መዳከም ይፈልጋሉ። እነኚህ ሁሉ ስፔኩሌሽን ናቸው። ግምት ነው ምሰጥሽ። ግምት ምሰጥሽ በምክንያታዊነት ልታስረጁ የምትችው ነገር አይደለም። አንዳንዶቹ እኮ ወሬዎች በጣም ግራ የሚገቡ እኮ ነው። 5 ኪሎ ሜትር ቀራቸው አዲስ አበባ ሊይዙ ጠቅላላ አገር ነቅለውጣ። ይሄ ደግሞ የታወቁበት ነው። ከዚህ በፊት ሲያደርጉ የነበረው ህብረተሰብን አሸብሮ በሚሸበርበት ጊዜ እኔ ትንሽ ኃይልም ሊይዝ ይችላል። አይሚን ህውሀት አዲስ አበባ አሸንፎ ሲገባ ሞስትሊ ኢትዝ በወታደሩና በህብረተሰቡ ውስጥ በተፈጠረው ሽብር እንትን ነው እንጂ ያለው ኃይል እንደው ሙሉ ለሙሉ ተጋፍቶ ቢሆን ያ ውጤት ይመጣ ነበር ወይ የሚለው በጣም እንትን እና አሜሪካኖች በዛ ጊዜ የነበራቸውን ጨዋታ ታውቂያለች። እና አሜሪካኖች የለመዱት የካውንተር እንትን ካውንተር ኢንሰርጀንሲ እና አገሮችን የማዳከም ስልት አላቸው። ያሚን ሲአይኤ ከረጅም ጊዜ ጀምሮ ሲማርበት የነበረው ትናንሽ አገሮችን በፈለጉት ጊዜያት ዊል ምንም የሌለ ግጭት እኮ በህብረተሰቡ ውስጥ ፈጥረው አገር ገንጥለው የሚፈልጉትን ማን ነው አገር መንግስት አፍርሰው የሚፈልጉትን ኃይል አስቀምጠው የሚሄዱ ሰዎች ናቸው። ይህን በቅርብ ቬኔዙዌላ ላይ ያደረጉትን ነገር ካዩ እኮ አሚን ያልሞከሩት እኮ ነገር የለም። አሚን ወታደሩ ሊትራሊ የቬኔዙዌላን ወታደር ለሁለት ከፍለው አንዱ ወደ ኮሎምቢያ እንዲሸሽ አድርገው ከዛ መልሶ የቬኔዙዌላ መንግስት እንዲያጠቃ የላኩ ሰዎች ናቸው። ሶ አሜሪካኖች ወን ጥቅማችን ተነካ ብለው በሚያስቡ ጊዜ ወደኋላ የሚሉ አይደሉም። እና አሁን ባሉበት ሁኔታ እኔ በምክንያትም አስረድቶ ከዚህ የተሳሳተ መንገዳቸው ማስቆም ይቻላሉ የሚለውን አላውቅም። ያለን በእርግጠኛነት ያለን አቅም
አሜሪካ እንደዛ አለ፣ አውሮፓ እንደዛ አለ። እንትን እኛ እውነቱ ምን እንደሆነ እስካወቅን ድረስ፣ የገጠመን ባላንጣ ምን አይነት እንደሆነ እስካወቅን ድረስ፣ ይሄን ባላንጣ ካላስቆምን ሊመጣብን የሚችለው ጣጣ እና በአገር ደረጃ የአገር መፍረስ መሆኑን ካረጋገጥን ዜን እነሱ የፈለጉትን ያርጉ። አንድ በእርግጠኛነት መግለጽ፣ በፍጹም ጦር አይልኩም ወደዚህ የነሱን ጦር የሚዋጉ አይነት ሰዎች አይደሉም። ዘ አር ኖት ኢንትረስትድ ኢን ዳት። ቲፒኤልኤፍ እና እንደ ሸኔ ያሉትን በመሳሪያነት ተጠቅመው ማዳከምና እንትን ማድረግ ነው የሚያር። እኛ ጥርሳችንን ነክሰን በኢኮኖሚ በምን የሚመጣብንን ማዕቀብ ወገባችንን አስረን በራሳችን እንትን ብለን ውጭ ሀገር ባሉ ኢትዮጵያውያን ወገኖቻችን ላይ ተመክተን ሞር ይሄንን መከራ መወጣት በቶሎ መወጣት እና ይሄ ለውጥ ሲጀመር የጀመረበትን መንፈስ ይቺ ሀገር ለመጀመሪያ ጊዜ እውነተኛ ዴሞክራሲያዊ ስርዓት እንድትሆን ህብረተሰቡን የሚያናቁሩን ነገሮች ቁጭ ብሎ በጋራ ተወያይቶ የምንፈታበት እንትን ይሄ ውስጥ እንደ አገር የቦዲ ፖለቲካችንን ያተራመሰውን ከዚህ ከብሔር ከማንነት ጋር የተያያዙ ነገሮችን እንዴት አድርገን ህብረተሰቡን በማያከፋፍልበት መንገድ አትሊስት ኢትዮጵያዊነት ማለት ምን ማለት እንደሆነ ኢትዮጵያ ካላልን ምን አይነት ችግር ሊመጣ እንደሚችል ከአሁን በኋላ ምንም ኤክስፐሪመንት አያስፈልገንም። ከኢትዮጵያ በላይ ባለፈው 3 ዓመት ከሆነው ነገር በላይ የሚነግረን ነገር የለም። በአዲስ መልክ ማሰብ አለብን። በእርግጥ የተለያዩ ኢንትረስቶች ያሉበት ሀገር ነው። ያን ግን ቁጭ ብሎ በጋራ ሁሉን ነገር የምትፈልገው ነገር በሙሉ ታገኛለህ ማለት ሳይሆን በተወሰነ ደረጃ የምትፈልጋቸውን ዋና ዋና ነገሮች ኔጎሽት እያረክ እያገኘ የምትሄድበት አይነት የፖለቲካ ስርዓት አት ኤንድ ኦፍ ዘ ዴይ ህብረተሰቡ በሙሉ እኩል ድምፅ ኖሮት ምን አይነት መንግስት እንደሚኖረው የሚወስንበት የፖለቲካ ስርዓት እንዴት እንፍጠር የሚል ቀጣይነት ያለው ውይይት አይ ቲንክ በመንግስት በኩል ይሄ ውይይት እንዲጀመር እንትን እየተደረገ ነው። አድርገን የዚች ሀገር ተስፋ እኛው ራሳችን እንደሆን ማንም ፈረኝ አምጥቶ እንደማያድነን በጊዜያዊነት እንኳን እርዳታ የሚሰጡን ወዳጆቻችን ናቸው የምንላቸው ሰዎች ነገ ጥቅማችን ተነካ በሚል ጊዜ ሊታጠፉ እንደሚችሉ አይተን ይሄን ሁሉ የሚያደርገን ድህነታችን መሆኑን አውቀን ከዚህ ድህነት የምንወጣበትን መንገድ በራሳችን እየፈለግን መሄድ ያለብን ይመስለኛል። እኔ ከዚህ ትልቅ ትምህርት መማር ያለብን ይመስለኛል። ያ ትምህርት ደግሞ ይህን ነገር መሻገር የምንችለው እንዲህ አይነት አደጋ ሁለተኛ እንዳይመጣብን መሻገር የምንችለው ባለፈው 30 ዓመት የሄድንበትን መንገድ አደገኛነት አውቀን እንዴት አድርገን በአዲስ መልክ ይችን አዲስ ኢትዮጵያን በጋራ እንፈጥራለን የሚለው ላይ ማተኮር ስንችል ነው ብዬ አምናለሁ። በትክክል እንዳነሱት ፕሮፌሰር፣ በተለይ ከዚህ ከጣልቃ ገብነቱ ጋር ተያይዘው በቅርቡ በአሜሪካም የሽግግር መንግስት በሚል ለማቋቋም የሞከሩ የተለያዩ አካላት ምስረታ ወይም የመደራጀት ሂደት የሄዱበት ርቀት አለ። ለዛ ሚዲያዎች ሁሉ የተወሰኑ የምዕራባውያን ሚዲያዎች በቀጥታ ሽፋን ሲሰጡ የተመለከትንበትና የታዘብንበትም ሂደት ነበር እና አሁን ላይ በኢትዮጵያ በተለይም ህዝባዊ ቅቡልነት ያለው መንግስት ከመቋቋሙ ረገድ ምርጫ በአግባቡ ከመደረጉ ጋር አያይዘው አስቻይ ሁኔታ አለ በዚህ ርቀት አሸንጉሊት መንግስት ለመመስረት የሚያስችል ሁኔታ አለ ብለው የሚታመንበት ጊዜ ነው። የነሱ አሸንጉሊት መንግስት ለመፍጠር እዛ ያሉትን 9 ድርጅቶች አይደለም የሚተማመኑት። አትስሙት፣ ዋና መነሻቸው እሱ አይደለም። መሬት ላይ ያለው የህወሓት መሸነፍ አለመሸነፍ ነው። አት ኤንድ ኦፍ ዘ ዴይ ይሄን ነገር ሁሉ ነገር የሚወስነው ሌላው በሙሉ እኛ ውጭ ሀገር ነበርን፣ ውጭ ሀገር ተቃዋሚዎች ነበርን። አሁን እዛ ውስጥ ከመጡት ከ9 አንድ 7ቱን እኔ ራሴ ያውቃቸዋለሁ። ምንም እኮ 2 ሰውም አባል ያላቸው አይደሉም። ምንም ትርጉም ያላቸው ድርጅቶች ሆነው አይደለም፣ ለፖለቲካው ነው የሚፈልጓቸው። ናሽናል ፕሬስ ክለብ ወስደው የዓለም መጫወቻ ነው ቶ የሰርተን ዲግሪ ያደርጉ። ለእነሱ ግን ይሄ ህወሓት ብቻ አይደለም፣ ህወሓት የሚጠላ ቢሆንም ይህን ችግር እያመጣ ያለው ህወሓት ብቻ አይደለም፣ ሌሎችም ሁሉም ብሔሮች በሙሉ ተነስተዋል የሚል መልእክት ለማስተላለፍ ነው የሚፈልጉት። እኔ እሱ ይሆንልናል ብለው እሱ ይጠቅመናል ብለው በእሱ የሚመጣ ለውጥ አለ ብለው አይመስለኝም። ሁለት ነገር ግን በዚህ ሂደት ማየት ያለብን ነገሮች አሉ። አንድ፣ ለጥቅማቸው ብለው ይችን ሀገር ለመሸጥ ወደኋላ የማይሉ ብዙ እኩይ ሰዎች ውጭም ሀገር እንዳሉ ማወቁ በጣም ኢምፖርታንት ነው። በኢትዮጵያ ስም ወር በዴሞክራሲ ስም በምናምን ስም እንትን ይበሉ እንጂ በዋናነት ፍላጎታቸው አንደኝ 9 ሰዎች ወር እነሱ አካባቢ ያሉ ጥቂት ሰዎች ወር አንዳንድ በሚዲያ ድጋፍ የሚሰጧቸው ሰዎች አት ኤንድ ኦፍ ዘ ዴይ ይሄ መንግስት ወድቆ ሽግግር ነገር ከተቋቋመ አንድ ነገር እናገኛለን ብለው የሚያስቡ እኩይ ሰዎች ናቸው። ሪሊ እኔ ከዛ በላይ ምንም ቫልዩ የላቸው። መጠንቀቅ ያለብን እዛ ውስጥ ያሉ
በአገር ውስጥም በአንዳንድ ክልሎችም ውስጥ እንወዳደራለን ብለው ሲወዳደሩ የነበሩ ኃይሎች አሉ። ናው እሱ አደጋ አለው። ቢኮዝ አንዴ ያንን ሳይድ ተቀላቅያለሁ ካልክ በኋላ በሁለት ቢላዋ መብላት አይቻልም። ዛም በዚህም ሶ በመንግስት ደረጃ እና በህዝብ ደረጃ እንደነኛ አይነት ነገሮችን መጠበቅ ያስፈልጋል። ግን ያንን እንደ ዋና ትሬቶር እንደ ትልቅ እንትን አድርጎ ማየት ጊዜ ማጥፋትና ከዋናው አይናችንን ከዋናው ከኳሱ እንድነቅለው ማድረግ ነው። ኳሱ ያለው ህውሀትን ማሸነፍ ነው። ኳሱ ያለው እዛ ላይ ነው። ያንን ያለምንም ጥያቄ አሸንፎ መውጣት ግራውንድ ጌሙ ካለቀ በኋላ ኢቭን ይሄ የምትይው የና አሜሪካ የና አውሮፓ እንትን ሁሉ ይቆማል። እንደው ምንም እመኝ ነው ልጅ ከዛ በኋላ የሚሄድ ምንም ነገር የለም። የነሱ ጩኸትና የነሱ እንትን የሚቀጥለው ኢንሶፋራስ እነሱ እስካሉና ይሄ ግጭት እስካለ ሁልጊዜ አገሩ እየተተራመሰ ነው የሚለው ነገር እስካለ ድረስ ነው። ስለዚህ ኮንሰንትሬት ማድረግ ያለብን እንደ ህዝብና እንደ እንትን ያንን ይህን ጦርነት የማስቆም ጉዳይ ነው። ሁለተኛው ቅድም እንዳልኩት ይህን ጦርነት ስናስቆም ለበኋላ አቆሽሾ እንደ አገር አቆሽሾን እንዳይሄድ ንጹሐን ሰዎችን እንዳንጎዳ መጠንቀቅ እንደሚያስፈልግና የትግራይ ህዝብ የእኛ ህዝብ እንደሆነ ወገናችን እንደሆነ ነገ ከዛ ህዝብ ጋር አብረን የምንኖር እንደሆነና ህውሀትን ደግፈው የሚቆሙ ቢኮዝ በዘር የተደራጀ ድርጅት ስለሆነ ብዙዎቹ የትግራይ ተወላጆችም ቢሆኑ አሁንም ኢትዮጵያን የሚወዱ አሁንም የቲፒኤልኤፍን በሽተኛነት የሚያውቁ ኃይሎች እንዳሉ አውቀን ለጥንቃቄ የምናደርጋቸው እርምጃዎችን በደንብ እየሰራን ግን አት ዘ ሴም ታይም እንደዛ እንዳንጎዳ እነኝን እንትኖች ንጹሐን ሰዎች እንዳንጎዳ እየተጠነቀቅን ይሄን ጦርነት መጨረስ አለብን። ይሄ በምንም አይነት ከህውሀት መሸነፍ ውጭ መፍትሄ የለውም። እኔ አይውሽ ዜሪዝ አይውሽ በውይይት ተደርጎ የሚፈታ ነገር በፍጹም አይታየኝም። ቢኮዝ ስለማውቃቸው ነው፣ ምን አይነት ኃይሎች እንደሆኑ ስለማውቅ ነው። እዚህ አገር ውስጥ ትንሽም ቢሆን በአንድ መልኩ ወይም በሌላ ስልጣን የመያዝ እድል ካገኙ አገሩን ያፈርሱታል እንጂ ዝም ብለው የሚቀመጡ ሰዎች አይደሉም። ዳት ኒድስ ቱ ቢ ክሊር። እሱን ካወቅን እዛ ላይ ኮንሰንትሬት ማድረግ ነው። ይሄ የውጭ ጩኸት ምናምን ነገር ብዙ ሊያስደነግጠንና ሊያስደነብረን አይገባም። ይኸው ከዚህ በፊት ሰጥተዋቸዋል እኮ የሚዲያ ድጋፍ። እኔ እንደዚህ አይነት የሚዲያ ድጋፍ እንደዚህ ግልጽ በሆነ መልክ ከአንዱ የውጭ ሲኤንኤን ከፍተሽን ቢቢሲ ስታይ እኮ ምናምን በቃ ልክ ተነጋግረው ተወያይተው እንትን የሚያደርጉት ነው እስከሚመስል ድረስ ነው። ያ ምክንያቱ አንድ ኮመን ቲንኪንግ ካለው የመንግስት አካላት አካባቢ የሚወጣ እንትን ስለሆነ ነው። ሶ ይሄንን ማሸነፍ ሌላውንም ድምፅ የሚያጠፋልን እሱ ነው። እስከዛ ድረስ የሚመጣብንን ጫና ግን ለመከላከል ወዳጆቻችን የት ናቸው? ኢትዮጵያውያን በአጠቃላይ እዚህ ሀገር ያለው ባለሀብት፣ ሰራተኛው፣ ገበሬው፣ ሁሉም ህዝብ ትልቁ ሀብታችን እሱ ነው። ቀጥሎ በውጭ ሀገር የሚኖሩ ኢትዮጵያውያን፣ አገራቸውን የሚወዱ ኢትዮጵያውያን አሉ። እነሱን በትክክል ይሄንን የጋራ የሆነ ሀገር የማጥፋት ጦርነት ለመከላከል የምናደርገውን በደንብ ኦርጋናይዝድ በሆነ መንገድ ሊረዱ የሚችሉበትን መንገድ በደንብ ማዘጋጀት አለብን። አሁንም ታይ እንደሆን በስሜት በጣም ብዙ እንትን ይላሉ፣ ግን ስቲል የተከፋፈለ ነው። እንደው በደንብ ውጭ ሀገር ያሉ ኢትዮጵያውያን በደንብ ኦርጋናይዝድ በሆነ መንገድ መስራት እንትን አላሉ። ሌሎች ሀገሮች ያስቀኑሻል። አሁን ኤርትራን ምናምን ስታይ የሚደግፈው በቃ በአንድ ድምፅ ነው። የአገር ጉዳይ ከተባለ በአንድ ድምፅ። የፖለቲካ ልዩነቶች ይኖሩናል፣ በፖለቲካ ላይ ልንለያይ እንችላለን። አሁን የአገር ህልውና ጉዳይ ነው እና በጎን የሚገኝ ጥቅም ምናምን የለም። ሶ ዳያስፖራው በሙሉ በምን መልክ እንትን ብንል ነው ኖት ኦንሊ ይሄን ጦርነት ለማካሄድ በእነኚህ የምዕራብ ሀገሮች ህውሀት እስኪሸነፍ ድረስ ሊያደርጉብን የሚችሉትን የማዕቀብ የኢኮኖሚ ማዕቀብ ለመቋቋም የሚያስችል አቅም ዳያስፖራው አለው ብዬ አምናለሁ። ይኖ ይሄ አንድ ሚሊዮን እዚህ ጋ ግማሽ ሚሊዮን እዛ ጋ አይደለም። በደንብ በስነ ስርዓት በቢሊዮን የሚቆጠር ገንዘብ ሬዝ ለማድረግ የተዘጋጀ ዳያስፖራ ሊኖረን ይገባል። ያ እንዲሆን ግን ወጥ የሆነ አመራር፣ ወጥ የሆነ አደረጃጀት እና ግልጽ የሆነ ከመንግስት ጋር ግልጽ የሆነ ግንኙነት ያለው አደረጃጀት ሊኖር ይገባል። እሱን ካደረግን ይሄ በጊዜያዊነት የሚመጡብንን ጫናዎች ለመከላከል አቅም ይሰጠናል፣ ጉልበት ይሰጠናል። ይሄንን ደግሞ ካለፍን በኋላ ይችን ሀገር እንደገና ሪቢልድ ለማድረግ የምናደርገው እንትን
እውቀት መጠቀም እንችላለን፣ ውጭ ያለውን ችሎታ መጠቀም እንችላለን፣ ኢንቨስትመንት መጥቶ አገራቸውን እንዲገነቡ ማድረግ እንችላለን። እና ይሄን ጥሩ አጋጣሚ ይሄ ኢትዮጵያውያን ይሄንን በውጭ ያሉ ኢትዮጵያውያን ይሄንን የመጣብንን ፈተና ለመከላከል አብረው የቆሙትን በደንብ ኢፌክቲቭሊ መጠቀም አለብን፣ በደንብ ኦርጋናይዝ አድርገን መጠቀም አለብን። ኤንድ ለወደፊቱም ሊረዳ የሚችል ትልቅ እምቅ ኃይል እንደሆነ አውቀን ለዛ በሚበቃ መልኩ ማደራጀት አለብን ብዬ አምናለሁ። እነኝ ናቸው ያሉን አቅሞች። አሁን ሌላ በዚህ በኩል ስለ ሰብአዊ መብት ስለ እንትን አስበው ፈረንጆቹ ይረዱናል ወይንም ይህን ፕሬሽራቸውን አሁን ያቆማሉ ብለን ባናስብ ጥሩ ነው። ቢኮዝ አንዳንድ ጊዜ ኤክስፔክቴሽን መጥፎ ነው። እንደዚያ ይሆናል ብለሽ ስጠብቂ ሳያረጉት ሲቀር ዜን ተስፋ ወደ መቁረጥ ወደ እንትን ትሄጃለች። ኖ ይሄ ጦርነት እኛ ተዋግተን ግዴታ መጥቶብናል። ማንፈልገው ነገር ነው። ተከላክለን ሀገራችንን ማዳን የእኛ ሪስፖንሲቢሊቲ ነው። ይህንን መስራት ግዴታችን ነው፣ የትውልድ ግዴታ ነው። በፍጹም እነኝን ሰዎች ወደ ፖለቲካ አካባቢ ሊመጡ የሚችሉበትን መንገድ በፍጹም መኖር የለበትም። ቢኮዝ አገር ለማፍረስ ነው እንጂ በምንም አይነት አገርን በጋራ ለመገንባት እንኳን ፍላጎት አላቸው ብዬ አላምንም። አይውሽ የተሳሳተ ትንተና ቢኖረኝ ስለ ራሴ እስከማውቀው በህወሓት ላይ የተሳሳተ ትንተና አድርጌ አላውቅም። ፕሮፌሰር ፍሬያማ ለሆነ ውይይት እጅግ አድርጌ ነው የማመሰግነው። ለሰዓቶትም ለውይይቶትም በጣም አመሰግናለሁ እኔም እድሉን ስለሰጠሽ። የተወዳችሁ ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን የውጭ ጣልቃ ገብነትን በሀገራዊ በውስጣዊ አንድነት መመከት ላይ ትኩረቱን አድርጎ ቆይታ አድርጎ ነበር። ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።